የስድስት ዓመት ልጅ ነው። በአስራ ዘጠኝ ዓመት ልጅ ተደፈረባት። ልጅ እያወራችኝ ጉንጭን እንዲህ ታደርጋለች። አቴንሽን እንዳልሰጠው ስለምታል በወዲኛው ትመልሰዋለች። እፈልግሃለሁ። እኛ በልጅነታችን ብዙ የምናውቃቸው ኮስታራ ፍቶች ነበሩ። አንተ ወይም እኔ ለልጄ ጊዜን ስሰጥ እኔ እንደወደድኳት የምታስብበት አንዱ መለክ ነው። እየጮኸ በቁጣ የሚናገርና ለስለስ ብሎ የሚናገራቸው ኩላ ጭቃ ማብኳትን ቁም ነገር አስቀምጠህበታል። እንደ ልብቱ ብቻ ለቆት ከዛ በቃ የሚወስነው ልጁ ነው፣ የሚመርጠው ልጁ ነው። እንደው የወላጅ ድርሻ አቅጣጫ ማሳየት እንኳን ሁሉ ነገር ለሱ። ግን ከእሱ ጋር ተያይዘው ደግሞ ንክኪ ራሱ ደግሞ የእድሜ ገደብ አለው የሚልም ነገር አንብቤ ያለው ቁጥጥሩ በጣም የጠበቀ ጊዜ ለማስመሰል ልጆች ከኛ ጋር አክት ሊያደርግ ይችላል። አንድ ፕሮፌሰር እንደውም አሜሪካዊ ያለ ምን አለ፣ መጽናናትንና እረፍትን ስፈልግ ከልጆች ጋር ጫወታለሁ። ረጅም ጊዜ ባሳለፈ ሳይሆን አጭር ሆና እሷ ግን ጥራት አላት። ሰላም ጤና ስትልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ግያ ሾው ጀምሯል። ያለፉ ፕሮግራሞቻችንን ተከታተላችሁ ሀሳባችሁን ምክራችሁን ስላካፈላችሁ እጅግ አድርጌ አመሰግናለሁ። የዛሬንም ቆይታችንን ተከታተላችሁ ስክሪኑ ላይ ባሉ አድራሻ እንደዚሁም ደግሞ በኮሜንት መስጫው ላይ ደግሞ ሀሳባችሁን ምክራችሁን ልታካፍሉን አድራ ማለት ፈልጋለሁ። እንደምታስታውሱት ዘወትር ማክሰኞ የተለያዩ ሀሳቦችን ከመጽሐፍቶችም ከተለያዩ ቦታዎችም ያገኘናቸውን ሀሳቦች እያነሳን የምንጫወትበት ፕሮግራም አለን። እሱን አስመልክቶ ዛሬ ስለ ልጆች ሀሳብ እያነሳን ስለ ልጆች ቆይታ የምናደርግበት ጊዜ ይሆናል። እንግዳ ጋብዣላችኋለሁ። ወንድማችን ብርሃኑ በላቸው ይባላል። ሰሞኑን ክቡር ልጆች በሚል ሀሳብ የተጻፈ አዲስ ግሩም የሆነ ስለ ልጆች የተጻፈ መጽሐፍ አለ። እሱን አስመልክቶ ገኔ ጋር ቆይታ እናደርጋለን። ወንድማችን ብርሃኑ የልጆች እና ወጣቶች እድገት ላይ አተኩሮ የሚሰራው ወንድማችን ነው። በተለይ ኔክስት ጄኔሬሽን ሚዲያ በተባለ ሚዲያ አማካኝነት ስለ ልጆች ብዙ ሀሳቦችን እያነሳ ይመክራል፣ ሀሳብ ያነሳል። ከኔ ጋር ለዛሬ ቆይታ አብረን እናደርጋለን። አብራችሁን ቆዩ። ብሬ እንኳን ደህና መጣ። እንኳን ደህና ቆየኛ። የሚዲያ ባለሙያ ስለሆንክ ያው ብዙ አይከብደኝም። ሚዲያ ባለሙያ ሲጠይቅ እንጂ ሲጠየቅ ብዙ አይደለም። በጣም ደስ ይላል። ዛሬ በተለየ እዚህ ማክሰኞ ሀሳብ እናነሳለን፣ የተለያዩ መጽሐፍቶችን እንመለከታለን። ዛሬ እንግዳችን ስለሆንክ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። ዛሬ የምናወራው ብዙውን ስለ ልጆች ነው፣ ግን ወላጆች ብቻ ወይስ ቢከተሉም ጥሩ ነው ወይስ ያላገቡም እየሰሙን ይሻላል የሚለውን እስቲ ሀሳብ አንተ ከአንተ ልጀምር። መጽሐፉ ክቡር ልጆች ይላል። የልጆች ስነ ልቦና እና የስሜት ስብራትን ለመጠገን የሚረዱ ቁልፍ መንገዶችን ነው። ይሄ መጽሐፍ በዋናነት የተዘጋጀው ለወላጆች፣ መምህራን፣ በልጆች ላይ ለሚሰሩ ባለሙያዎች እንዲሁም ደግሞ ለትዳር ለሚዘጋጁ። አንዳንዴ ምን ይሆናል መሰላዊ ዋና ትሬን ሳናደርግ አንገባ። ትዳርም ከመግባት በፊት እግዚአብሔር ክቡር እንግዲህ እንቁ የሆኑ ልጆችን እጃችን ላይ ሊሰጠን መንገድ እየከፈተ ካለ እንደው ተዘጋጅተን ብንገባም እነሱም ቢያንቡበት ይጠቀማሉ ብዬ አስባለሁ። ስለዚህ ይህንን እየተከታተላችሁ ያላችሁ ማንኛውም ሰዎች እየተጠቀማችሁ ነው። እውነት ለባልና ትዳር ብቻ አለም እያወራን ያለ ነው የሚለውን እውነት እንደ መግቢያ ፈገግ ብለን እንድጀምር ብዬ ነው። ክቡር ልጆች በጣም ወድጀዋለሁ። በጣም ልጅነት ልጆችን በተለየ ሁኔታ እንድንመለከት አካባቢያችንን እንድንዳስስ ልጆችን ብቻ ሳይሆን ዓለማችንን ራሱ በልዩ ነጸብራቅ እንድንመለከት እድል የሚሰጥ ይመስለኛል። እና ክቡር ልጆች ያልክበት ምክንያት ምንድን ነው? እርሱ ራሱ በጣም ስለማረከኝ። እንግዲህ እኔም እንደ ማንኛውም ኢትዮጵያዊ ስናድግ ታላቅን አክብር፣ ወላጅን አክብር፣ ጎረቤትህን አክብር፣ ይሄ ትልቅና እንቁ እሴታችን ነው። በዚህ መጽሐፌ ደግሞ እኔ ደግሞ የምሞግተው ክቡር ልጆች ልጆችን እናክብር ነው ሀሳቡና ምን ማለት ነው ልጆችን ማክበር ሲባል እነሱ ሲመጡ እንደ ታላላቆቻችን እንነሳላቸው ሳይሆን እንደው በነሱ አስተሳሰብ በነሱ አመለካከት ወደ እነሱ ዓለም ቀርበን እንደው ጆሮአችንን እንክፈትላቸው፣ እንስማቸው፣ በነሱ ጫማ ውስጥ ሆነን እነሱን ለመረዳት እኛ ዝግጁ እንሁን፣ በማንነታቸው እንቀበላቸው የሚል ነውና ምናልባት ገጽ ሽፋኗ ላይ ማየት ከሆነ የልብ ትርታ ነችች። የልብ ትርታ እዚህ ጋር ደግሞ የልጆች መቀመጫዎች አሉ። ስለዚህ የእነሱን የልብ ትርታ ለመረዳት በእነሱ ዓለም በእነሱ መቀመጫ ላይ ሆነን እናድመጣቸው፣ እንስማቸው። ያኔ ነው የስነ ልቦናውም የስሜት ስብራቱም ሊጠገንና ጠንካራ ስብዕና ያላቸው ልጆችን ልናፈራ የምንችለው። ለእንደኛ አይነት ሀገር እንደ ኢትዮጵያዊ
በጣም ጠቃሚ መጽሐፍ ይመስለኛል። ምክንያቱም እኛ ሀገር እንደምታውቀው ስለ ልጆች አሉታዊ የሆኑ በርካታ ንግግሮች አሉን። ልጆችን ማግለል የሚወድ አይነት ይመስለኛል። ምክንያቱም ልጅ አቦካው ይላል የሆነ ልጅና የሆነ ነገር ወደ ብቻ ብዙ የምንለው ነገር አለ እና ለልጆች ብዙ እውቅና ለመስጠት የሚቸገር አይነት ይመስለኛል። ሰሞኑን አንድ ከልጅነቱ ጋር ተያይዞ አንድ ወዳጄ ሲያወራኝ፣ አሁን በጣም ትልቅ ሰው ነው እና ቤት ውስጥ ወላጆቼ እንደተሳሳቱ እንኳን እያወቅኩኝ እንድናገር ግን እድል አይለኝም ይላል እና በዛ ምክንያት ሀሳብ ብሰጥ ልጅ ስለሆነ አታቅም አይነት ነገር እንደዛ ነው ያደግ ነው የሚል ነገር ያነሳ ነበር እና ለእንደኛ አይነት ማህበረሰብ በጣም ልጆችን እንድንረዳ የሚያደርግ ትልቅ ነገር ነው ብዬ አስባለሁ። መግቢያው ላይ ስመለከት አንተ በተለይ ምክንያት የሆነ የራስ የግል ተሞክሮ እንደሆነ የጻፍከው ነገር አለ ከልጅ ጋር ተነስቶ። ምናልባት ዛሬ በዝርዝር ብዙ ነገር ላናነሳው እንችላለን፣ ረዘም ያለ ታሪክ ነው ስታጫውተንም እና እንዴት ወደዛ ነገር ገባህበት እስቲ ትንሽ እናንሳ። የህይወት አቅጣጫን የሚያስቀይሩ ብዙ የህይወት ምዕራፎች አሉ እና እኔ በልጆች ላይ እንደዚህ በሙሉ አቅም እሰራለሁ ብዬ አላሰብኩም። ከግል ህይወቴ አንድ ቆንጅዬ ልጅ አለች እና ከሷ የተነሳ ነው እና ያው በህይወት ምዕራፍ እንግዲህ ችግሮችም ደስታዎችም ይገጥመዋል እና ያ የገጠመኝን ችግር ለልጄ እንዴት ብዬ ላስረዳት፣ እንዴት አድርገን እንውጣው። አንዳንዴ ምን ይሆናል መሰላ ብዬ ከቤተሰብ ውስጥ ለምሳሌ ነው አንድ ሰው ቢሞት ልጆች እንዴት ነው የምናጽናናው? አዋቂው ከጎረቤት ይመጣና ያጽናናዋል። ታፍታይም የተለያዩ የህይወት ምዕራፎች አሉና ሲገጥም ልጅን በዛ በነሱ አቅም እንዴት ነው ልንረዳቸው የምንችለው? ይሄ በጣም ያስጨንቀኝ ነበርና እንድትጎዳብህ አትፈልግም፣ ልጅ ስሜቷ እንዲሰበርብህ አትፈልግምና ከዛ የተነሳ ነው በቃ በግሌም ስጥር ኋላ ላይም እግዚአብሔር ይመስገን በሩን ከፈተ። ሁለተኛ ዲግሪን ጥናቴንም በልጆች ላይ እንዳደርግ የተለያዩ ዩኒቨርሲቲዎችም የትምህርት እድል አገኘውና ከሱ ውስጥ የወጣንበት የህይወት ጭማቂ ነው፣ የሚሰራ መርህ ነው፣ የሚሰራ ፕሪንሲፕል ነው እና ከሱ ሌሎች ቤተሰቦችም እንዲህ በቤተሰብ ላይ በሚመጣ አንዳንዴ ከውስጥም ከውጭም ሊሆን ይችላል፣ ከየትኛው አቅጣጫ ይምጣ ጠንካራ ቤተሰብ ይሄ ሪዚሊያንት ከችግር ወጥቶ የሚቆም ችግርን የሚያልፍ መርህን የተከተለ እንዲሆን ከህይወታችንም የቆረስ ነው። ሳይንሱም ምንድን የሚለው ከባህላችንም ደግሞ አንዳንዴ ከስነ ልቦና ከውጭ አምጥተን የምንጭነው አይደለም፣ የእኛም የራሳችን እሴት አለና በእውነት ይህንን ሳበረክት እኔም ደስ ብሎ የጻፍኩት በጣም ሳነበው። አንዳንድ ጊዜ አሁን በተለይ ከዚህ ከልጆች ጋር ተያይዘው የሚጀምሩ እንቅስቃሴዎች ማህበራዊ ኤንጂዎቹንም ይሄ ግብረስናይ ድርጅቶች የምትላቸውንም ስትመለከተው ልዩ ክህሎት የሚፈልጉ የተለያዩ ጀማሪዎቹ በቤተሰባቸው ውስጥ የተነካ የሆነ አንድ ጉዳይ በመኖሩ ከዛ ተነስተው ስለሆነ የሚያደርጉት የተለየ ነገር አለው እና አንተም ከዛ በህይወት ውስጥ ከገጠመ ምናልባት የፍትህ ወይ ሌላ ነገር ከልጅ ጋር በነበረ ጉዳይ ውስጥ ተነስተ ስለጻፍከው ለእኛ በጣም ጠቃሚ እንዲሆን አድርገህ አንተ ያለፍክበትን ስለሆነ ግን ያ ብቻ ሳይሆን ደግሞ ሙሉ ሰዓት ምልህ ኢቲቪን የሚያክል ትልቅ ተቋም ለአራት ዓመት ያክል የምትሰራበት የራስ ሙያ የነበረበት ነገር አለና እሱን ሁሉ ትተህ ወደ ሳይንሱ ገብተህ ደግሞ ጥናት አድርገህ ተምረህ የጥናትም ውጤትም ሁለቱን የያዘ ነው እና የጠቃሚነቱን ከፍታ ላነሳለ ብዬ ነው። የልጆች ጉዳይ በቤተክርስቲያን እንዴት ይታያል? አንተ እንዴት አይተዋል? እስቲ እንደው ለመንደርደር። በእኛ ቤተክርስቲያን የልጆች ጉዳይ አንዳንዶች ምልክቶች እየታዩ ነው፣ ጥሩ በጎ ጎን ያሳዩ። እንደውም ሰሞኑን አንድ ቸርች ሰምቼ በካውንስል ደረጃ አቋቁመው ድርሻ ያላቸው ኢቭን በመድረክ ላይ ወጥተው ሁሉ የሚያገለግሉበት እነሱ ሰጀስት የሚያደርጉ ደስ ነው ያለኝ። በሌላ በኩል ደግሞ ስትሄድ ደግሞ የልጆች ጉዳይ ብዙም ትኩረት ያልተሰጠበት በዚህ ይሄ ጥናትን መሰረት ያደረገ ነው አለ አይሲ ተጠንቶ ቁጭ ያለም አለ። አሁንም እንኳን በቅርብ አንዱ ኢንተርቪው ሲያደርገኝ ነበር ምን ያህል ትኩረት ሰጥተን ነው የምንሰራው የሚለውና ያ ጋፕ ላይ ቢያንስ ሁለት ነገሮችን ማንሳት እንችላለን። እውነት መሪዎቻችን ሀገር ምን ትመስላለች፣ ቤተክርስቲያን ምን ትመስላለች ቢባል ዛሬ ያለ ልጅ ነው። በቃ ትንቢት አያስፈልገውም። ጠንካራ ስብዕና፣ ጠንካራ ልጆች ከገነባን ጠንካራ ሀገር እናፈራለን፣ ጠንካራ ቤተክርስቲያንን እናስረክባለን። ሶ በዛ በኩል ምን ያህል ትኩረት ሰጠን የሚለው በጥቂቱ
ልጆች እንዱ የሚቀርብላችሁ ማቴሪያሎች በጀት ይመደባሉ። በዛ ላይም ደግሞ በቃ እንዱ ትኩረት ተሰጥቶት አገልጋዮችን የመምረጥ ከተትል የማድረግ አንዳንድ ደግሞ በእድሜም ራሱ እርከን አድርገን እንደዚህ ትኩረት ተሰጥቶ ይሰራሉ የሚለው ክፍተት አለ። በሌላ መልኩ ደግሞ ስትመጣ ደግሞ የማቴሪያል አቅርቦት የቁሳቁስ አቅርቦት ልጆች አንዳንድ ቁጭ አርገ ብቻ አይደለም ተስተምራቸው እየተንቀሳቀሱም ነውና እየሳሉም ነውና እንደው ለሱስ ድጋፍ ይደረጋሉ። ያኔ ነው የእግዚአብሔርን ቤት ብለው ቅፍ ብለው የሚኖሩበት። ዋና ጉባኤ ላይ እኮ ሲንቀሳቀሱ አንዳንዶች እንዲከለክሏቸው ይሆናል። ዘኒር ቱፊ ይሄ ሴንስ ኦፍ ቢሎንጊንግ እንዲሰማቸው በቤተክርስቲያን እና ያንንም ደግሞ የሚሰጥበት ይዘቱ ምን ይመስላል የሚለው ትንሽ እንደ ጎዶሎ ነገሮች አሉና በዛ መልኩ ደግሞ በጋራ አንዱ ብንሰራ ትኩረት ብናደርግ እነሱ ላይ ስንሰራ ቤተክርስቲያንም እንደሰራን በእናስም መልካም ይያስባል። መጽሐፍ ውስጥ አንዳንድ ሐሳቦችን በዝርዝር እንመለከታለን ምክንያቱም እናወራው ስለከበሩ ልጆች ስለሆነ ከመጽሐፍ ቅዱስም ለምሳሌ ከሌላም የመት ሄደ ያመጣው ነገሮች አሉ። ስለ ልጆች መጽሐፍ ቅዱስ ራሱ ምን ይላል ለጠይቀ ስለ ልጆች ያስቀመጣቸው ነገሮችና እነዛ ነገሮች ራሱ ስትመለከት ልጅ ምን ያህል ውድና የከበረ ነገር እንደሆነ በደንብ የሚያሳይ ይመስለኛል። አንዳንድ ነገሮችን ላንሳለን ምክንያቱም ይሄ በተለይ ወላጆችም ቤተክርስቲያንም አካባቢ ከጊዜ ጋር አሁን አንተ ስታነሳልኝ ይሄ ለምሳሌ ዋና ጉባኤ አለ ከዛ ደግሞ ለልጆች የሚደረግ አንዳንድ ጊዜ ዋና ጉባኤ ራሱ እንዳይረብሹን አይነት ሌላ ጉባኤ የምንፈጥርበት ነገር አለ አምነንበት ደግሞ የምናደርግበት ነገር አለ። ወደ ቤትም ገብተን እንጫወታለን ምክንያቱም አንተ ለወላጆችም ለቤተክርስቲያንም አርገ ስለጻፍከውና አንዳንድ ጊዜ በወላጆችም አካባቢ ስትመለከት ለልጆች አስፈላጊውን ነገር የማቅረብ ነገር በቃ ለልጆች ሁሉም ነገር አለ ግን ወላጅ የሌለበት ደግሞ የሚሆን ነገር አለና ይሄንን አትኩረህ የጻፍክበት ነገር አለና ለልጅ ውድ ስጦታ ምንድነው? ለልጅ ትልቁ ዋጋ ጊዜ ነው። እንደውም አሁን ለምሳሌ አዋቂዎች ፍቅርን የሚገልጹበት የተለያየ መንገድ አለ። ወደ ልጆች ዓለም ስንመጣ አንተ ወይም እኔ ለልጄ ጊዜን ስሰጥ እኔ እንደወደድኳት የምታስብበት አንዱ መለኪያው የፍቅር ቋንቋ ነው። ከኔ ጋር አሳልፍ ከኔ ጋር ጊዜ ስጠኝ። በሌላ መልኩ ደግሞ ኑሮን ለማሸነፍ ከጠዋት ወጥተን ማታን መንገበው በአብሬው እንዴት አድርጌ ይውላለሁ በየትኛው ጊዜ ማታ ደክሞኝ ነው ልንል እንችላለን። ምናልባትም እዚህ ጥናት ላይ በአሜሪካ የተጠና አንድ ጥናት አለ። አሜሪካውያን ከልጆቻቸው ጋር ለ37 ደቂቃ ብቻ ያሳልፋሉ። ያቺ ኳሊቲ ታይም ነው። ምን ማለት ነው? ረጅም ጊዜ ባሳለፈ አይደለም ትምህርት ቤት ዋሉ እንላለን እንጂ ረጅም ጊዜ ባሳለፈ ሳይሆን አጭር ሆና እሷ ግን ጥራት አላት ወይ? ስለዚህ አሁን ከልጆቻቸው 20 ደቂቃም ሊሆን ይችላል ማታ ስንገባ 10 ደቂቃም ሊሆን ይችላል። ያቺን ጊዜ ግን በእቅድና ባላማ እኔ ዛሬ ከልጄ ጋር አሳልፋለሁ ብዬ ራሴ ፕሮግራም አውጥቼ ያንን ሳደርግ ኤሌክትሮኒክስን ወደዛ አድርጌ ከሁሉ ይሄ ዲስትራክት ሐሳብን የሚከፋፍሉ አለ አይደል ከነሱ ሁሉ ነፃ አውጥቼ ዛሬ ከልጄ ጋር ማሳልፈው ቀድመን እንነግራቸዋለን ልጆቻችን። ዘን የጫወታው ደግሞ ማዕከል ልጆች ናቸው። እነሱ በፈለጉበት ሜዳ ላይ ከሆነ መሬት ላይ ከሆነ በእነሱ ሌቨል ዝቅ ብለን የሚጫወቱትን ተረት ማንበብ ሊሆን ይችላል፣ ስቶሪ መንገር ሊሆን ይችላል፣ ወክ ማድረግ ሊሆን ይችላል፣ እንቆቅልሽ ማውራት ሊሆን ይችላል። ግን በሙሉ ኃይላችን ከነሱ ጋር አንድነን። አንዳንዴ ምን ይሆናል ልጄ ያወራችን ጉንጭን እንዲታረጋለች አቴንሽን እንዳልሰጠው ስለምታቅ ወዲኛው ተመለሰዋለች። እፈልጋለሁ አይን ላይን አውራኝ ካንተ ጋር ጊዜ እፈልጋለሁ ያ ነው ጥማታቸውና ልጆች መሰረታዊ ፍላጎት እንዳላቸው ሁሉ መሻትም ደግሞ አለ። ይሄ መሰረታዊ ፍላጎታቸው አንዱ ልክ ጊዜ በሰጠናቸው ቁጥር የሚገርም የተለያየ ስሜት ስብራቶች ፈውስ የሚያገኙበት ምን አሳልፎ እንደመጣ እናቀም ከትምርት ቤት ከጓደኞቻቸው ከውሏቸው ያንን ሸክም የምናቀልላቸው አትሞስፈር የሚፈጠርላቸው ከነሱ ጋር ባለን ግንኙነት ነው። ያቺን ጊዜ ልክ ሲያልቅ ዛሬ ጨርሰናል አሁን ደግሞ ወደ ራስሽ ጉዳይ ግቢ ወደ ራስ ጉዳይ ግባ እኔም ወደ ራስ ይገባለሁ። ይሄቺ አጭር ደቂቃዎች ምናልባትም 10 15 ሊሆን ይችላል በእኛ ደግሞ ግን ጥራት ያለት ኮኔክት የምናደርግበት የምንተሳሰርበት በዚህ ያደጉ ልጆች ጥናቱ ምን ይላል በራስ መተማመናቸው አቅም ያሳድጋል የፈጠራ አቅማቸው
የትምህርት ክሬቲቪቲያቸው ኢቭን ከሌሎች ጓደኞቻቸው ጋር ያላችሁ መስተጋብር በቃ የለመለመና የሰፋ ይሆናል። ራሳችሁን የመግለጽ አቅም አላችሁ። ለምን? ቤታችሁ ውስጥ የመናገርን እድል ምቹ ሁኔታ ስለተፈጠረላችሁ። በሌላ መልኩ ደግሞ ይሄን እድል ያጡ ደግሞ ለድበታ፣ ለጭንቀት፣ ከሌሎች ጋር ከመቀላቀል ይልቅ ብቸኝነትን የመምረጥ እና የተለያዩ የህይወት ውስብስቦች አንዳንዴ ጥሩ ትምህርት ቤት እናስተምራለን፣ ዋጋ ከፍለን ሲታመሙም ሂደን ህክምና እንሰጣለን። ያ መልካም ነገር ሆኖ ሳለ እንዲሁ ለአእምሮ ጤናቸውና ለስሜት ስብራታቸውም ቅርብ መሆን ይገባናል። አሊያ ክፍተቱ ጋፑ ብዙ ነው። አሁን ለምሳሌ አንዱ የስሜት ቁስል እዚሁ እስከሚጠቀሰው ኢሞሽናል አናቬላብል ነው። ወላጅ አለ ግን ለስሜቱ ቅርብ አይደለም፣ አይረዳውም። በቃ እንዲሁም በሰራተኛ ብቻ ሊያድጉሉ ይችላል። ግንኙነት የላቸውም፣ መቀራረብ የላቸውም። ጥቂት ደቂቃ ግን ከነሱ ጋር ባለችው አሁን ሀዘን ቤት ብንሄድ እስቲ የሆነ ከወገኖቻችን እኮ የሆነ ሰውን ስናጣ ስቅስቅ ብለን የምናለቅሰው እኮ ያቺ የተፈጠረችው አታችመንት ነች። በልጅና በወላጅ መካከል ወይ ከቤተሰብ ጋር ማንም ሊሆን ይችላል። ኩርኩር የምታደርገን እሷ ነችና እሷ ግሉ ነች ቤተሰብን እንደ ቤተሰብም የምታቆመው። ስለዚህ እቺን አትሞስፈር የሚፈጥርልን ጊዜ መስጠት ነው። ጊዜውም ረጅም አይደል፣ አጭር። በራሳቸው በተመጠነ ወላጆች በሚችሉበት ሰዓት ላይ አስተካክለው ግን ስሜታቸውን አድምጠው ከእነሱ ጋር ያለ በደንብ ትኩረት ሰጥተው የሚያሳልፉት እያልከኝ ይመስለኛል። እዚህ ላይ አንዳንድ ስመለከት የገረሙኝ ነገሮች አሉ። ለምሳሌ የስሜት ስብራታቸውንም ሊጠግኑላቸውም ይችላሉ አንዳንድ ጫወታዎችን ብለህ ያነሳው ነገር አለ። አሁንም ስትጠቅስልኝ ነበር መሬት መጫወት ከፈለጉ፣ የሆነ ነገር መግጠም ከፈለጉ፣ የሆነ ነገር ማድረግ ከፈለጉ ከነሱ ጋር ያንን መሆን አስፈላጊ ነው ብለህ የምታስቀምጠው ነገር እዛ ላይ ትንሽ እኔንም ፈገግ ስላስባለኝ፣ ለምሳሌ ጭቃ ማብኳትን ቁም ነገር አስቀምጠህበታል። አሁን አንዳንድ ድርጅቶች በቁም ነገር ይሰሩበታል። ይህንን ልጆች ተሰብስበው ጭቃ እንዲያቦኩ፣ እኛ የልጅነት ታሪካችን እሱ ነው፣ ጭቃ ስናቦካ ነው ያደግነው። የአሁን ልጅ እድሉ ይኖረው አላቅም፣ ግን በዛ ውስጥ ትልቅ ስራ ይሰራል የሚል ነገር አንስተልኛል። እስቲ እሱን ትንሽ እንጫወትበት። ምን አለ መሰለ እንግዲህ የስሜት ቁስሎቻቸው ተዘርዝሯል፣ ምን ሊሆን ይችላል የሚለው። ከዛ ደግሞ ቴራፒው ምንድን ነው፣ ህክምናው ምንድን ነው? አሁን ይሄ ቴራፒው ህክምናው ምንድን ነው? ልጆች ስሜታቸውን ይግለጹ ነው። ያ ምቹ ሁኔታ በቤተሰብ ውስጥ በወላጅና በልጅ መካከል ምቹ ሁኔታ ካልተፈጠረላቸው ስሜታቸው ይታፈናል። ስሜቱ የታፈነበት ቤተሰብ እንደዛ በዛ ሁኔታ ውስጥ ያደገ ልጅ ደግሞ ኢቭን ነገ ራሱ በትዳር ህይወቱ፣ በእጮኝነት ህይወቱ የሚወደውን እወዳለሁ አይለው። ስሜቱን መግለጽ አልተማረም በልጅነት። ያንን ቢል በቃ እንደ ቤተሰቦቹ እንዳደገበት አስተሳሰብ እየወደደ እኮ ነው። በጣም የሚያሳዝነው እንዲሁም ለብዙ ትዳር መፍረስ አንዱ የውስጥ ስሜትን በአግባቡ አለመግለጽ ነው ይላል ጥናቱ። ስለዚህ በቤት ውስጥ ያንን መግለጽ ባለመቻሉ በትዳር ህይወቱ ይገለጻል፣ በስራ አትሞስፈሩ ላይ ይገለጻል። አድጎም እንኳን ይከተለዋል፣ እንደ ጥላ ነው ይላል። ጥላ ይከተላል፣ ይሄም ቁስል ይከተላል። ሶ ምንድን ነው ሰው የፈውሱ መንገድ ሲባል አንዱ ቀለል ያለ ጭቃ እናብኳል። ልጆቹን እድል መፍጠር በእነሱ ዓለም ውስጥ ጭቃ ሲያቦኩ ይሄ ግራ የተጋባው በጦርነት ሊሆን ይችላል፣ በመፈናቀል ሊሆን ይችላል፣ በወላጅና ልጅ መካከል መፋታት ሊሆን ይችላል፣ በሞት የሆነ ወገናቸውን ሊያጡ ይችላሉ። ያንን ስሜት መግለጽ አንድም እንዲህ እያቦኩ ሲል ግርም ይላል ሳይንሱ። እንዲሁም ይሄኛው በጥናት ላይ አስደግፋ ያስቀመጠች እዚህ ጋር የጠቀስኩት መጽሐፍ ሁሉ አለ። ያ የተበታተነባቸውን ዓለም ልክ እያቦኩ እንዲህ ሲሉ መልሰው ሲገጥሙት ስሜታቸውም እንደዛ የመጠገን እድልን ይሰጠዋል። ሪሊፍን ቡጭቅ ሲያደርጉት ይሄ ቁጣቸው፣ ይሄ ውስጣቸው ያለው ምሬት እንዲገልጹት ያደርጋል። ጭቃና ብካ ብቻ አይደለም፣ ስሜታቸውን እንዲገዙ ኮንትሮል እንዲያደርጉ። አሁን ለምሳሌ እዚህ ውስጥ ፑፌት ከተው እንዲህ የሚሉበታል። አንድ ይሄ እውነተኛ ታሪክ ነው። እንደው እችን ብላት እንደው ደስ ይለኛል። እችን እያጫወተች ልጅ ነች፣ በጣም ያማል። በእጅና በጣት የምትገባው አሻንጉሊት ውስጥ ያለውን ስሜት እንዲገልጽልኝ ረድቶኛል። የስድስት ዓመት ልጅ በወላጆቿ መፋታት የተሰማውን ስሜት ሲገልጽ ልጆች ፍርሃታቸውም ንዴታቸውም በእሷ ይገልጻሉ። ያንን ሲያወጡ ሪሊፍ ያገኛሉ፣ እየወጣላቸው ዜን ይሄ
ጠንካራ ስብዕና ያለው ይሄ በራስ የመተማመን አቅማቸው ከዛ የስሜት ስብራት የመውጣት ጉልበታቸው ይሰጣቸዋል። ይሄ ብቻ ነው አርት ቴራፒ ሲሲሉ ያ ሐሳባቸውን ይገልጻል። በጽሑፍ ሊሆን ይችላል፣ በቃላት ሊሆን ይችላል። አሁን እንደውም ሰሞኑን አንድ ኢንተርቪው ላይ ነበርነና ኤካሲው ሰድጋ ተያይዞ ምልክቶችን ያሳዩዋል። የፈውሱ መንገድ ዘ በመጻፍ እነዛ ምልክቱ አንዱ የሚገልጹበት በቃላት ሊሆን ይችላል፣ በጽሑፍ ሊሆን ይችላል። እነዚህ ልጆችም የተሰማቸውን ፍቅራቸውን ቢሆን የስሜት ስብራታቸውን ቢሆን የሚተነፍሱበት አንዱ መንገድ ነው። ስለ ልጅነት ስሜት ጠባሳ ይከተለዋል የሚል ነገር ስታነሳለኝ እዚህም ላይ የተመለከትኳቸው አንዳንድ ታሪኮችም ነበሩ። እስከ ትዳር ድረስ ሊሄድ ይችላል። እዚች ጋ በልጅነቱ የገጠመችው ትንሽ የምትመስል የልጅነት የስሜት ጠባሳ እስከ ትዳር ትልቅ ቦታ ነጋዴ ሆኖ ሊሆን ይችላል፣ የመንግስት ከፍተኛ የስራ ኃላፊ፣ ሌላም ነገር የትኛውም ውስጥ ቢሄድ እንዴት ሊከተለው እንደሚችል ያስቀመጥከው ነገር ነበርና እሱን እናሳስቲ። ምን ይላል? አንደኛው የልጅነት የስሜት ቁስሎች ውስጥ አንዱ ነው አድቨርስ ቻይልድሁድ ኤክስፒሪየንስስ ይባላል። የልጅነት የስሜት ጠባሳ እንደውም አጭር ነችና ባንባት ደስ ይለኛል። እንደ ጥላን የሚከተለውና አንዲት እናት ይሄ እውነተኛ ታሪክ ነው። አንዲት እናት ልጆቿን ብቻዋን ታሳድጋለች። የአስተዳደግ ዘይቤዋ ከሌሎች ወላጆች ለየት ይላል። ልጆቿ ከሰፈር ልጆች ጋር ተቀላቅለው ሲጫወቱ አይቼ አላውቅምና ሁሌም ጥያቄ ይፈጥርብኝ ነበር። ልጆችሽ ከእድሜ እኩዮቻቸው ጋር ሲጫወቱ አይቼ አላውቅም አልኳት። በልጅነቴ ብቸኛ ወንድሜን ያጣሁት ሰፈር ውስጥ በተወረወረ ድንጋይ ነው። ወዲያውም ስቅስቅ ብላ ለቀሰች። በጣም አዝናለሁ፣ መጠየቅ አልነበረብኝም አልኳት። እነዚህን ብርቅዬ ልጆች እንደ ወንድሜ ማጣት አልፈልግም። ውጭ እንደ ሌሎች ልጆች ቢጫወቱ ይሞቱብኛል ብዬ ፈራለሁ አለች። ሕክምና ያላገኘ የልጅነት ጠባሳ ጊዜ ጠብቆ በትዳር ሕይወትም ይገለጣል። በልጅነቷ የሳለችው ስል ያገጠማት ገጠመኝ ነው እስከ ልጆቿ ድረስ የተከተላት ፍርሃቱ እና ያኔ በወቅቱ ይሄ ነገር የሆነው ይሄ ነው፣ በዚህ ነገር እንደዚህ ይሆናል፣ ይሄ ግን ሁል ጊዜ ይሆናል ማለት አይደለም የሚል በወቅቱ የነበራትን እንክብካቤ ለስሜቷ ቀረብ ያለ ወላጅ የሚያጽናናት በዚህ ልክ መሰብሯን ኢቭን አሁን ወላጆች አይዱ ነው እንግዲህ ይወቁ አላቅም ይሄን ብቻ ስላጫወተችኝ ነው እና ወደ ትዳር ህይወት ወደ ስራ ዘመን ተከትሎ የሚመጣ ነውና እንዶ ልጆችን ቀረብ ብለን እንድናይ ጥቁም እንሰጥ። አንድ ሰው ጋር ስናወራ ዓለማችን እንዲህ በቆስ የተሞላችሁ ብሎ ይላልና ተደማጭነትን፣ ቅቡልነትን፣ ተፈላጊነትን አጥተው ባደጉ ልጆች ምክንያት ነው ብዙ ቀውስ የሚመጣው ይላልና ምን ትላለህ እዚህ ላይ? አሁን እዚህ ላይ ዋና የሚዳስሰው ይሄ ነው። የልጆች መሰረታዊ ፍላጎት የሚባለው አንዱ ተቀባይነት ማግኘት፣ ተደማጭ መሆን ነው። እኔ ዋጋ አለኝ። አብይ ምን ይሆናል መሰለህ፣ እቤታችን ራሱ የምናስቀምጣቸው እቃዎች ሁሉም አንድ መንደር አናስቀምጥም። ወርቅን ለየት ያለና ቦታ መርጠናለን የምናስቀምጠው ለምን ሲባል ካለ ዋጋ የተነሳ ነው። ልጆቻችንም በምንምና በማንም አይተኩም። ያላቸው ዋጋ ይህን ያህል የከበረ ከሆነ እነሱም በዚህ ደረጃ ሊከበሩ ይገባል። ለዚህ ነው አሁን እኔ ተፈላጊ ነኝ ወይ እኔ ለቤተሰቤ አስፈልጋለሁ ወይ። ይህንን ተመግቦ ያደገ ነገ ሀገሩን ይጠብቃል፣ ጎረቤቱን ይጠብቃል፣ በራስ የመተማመን አቅሙ ከፍ ያለ ነው። አሊያ ግን ተፈላጊነት የሌለው ማንም ጆሮ የማይሰጠው ህይወቱ ራሱ የተመሰቃቀለ ነው እና በተለይ የመጀመሪያዎቹ አመታት የልጅነት ወቅት ላይ እንደው ተፈላጊነታቸውን የሚገልጽ እነሱን አፕሪሺየት የሚያደርግ የሚያደንቅ ቃላቶቻችንን ተጠንቅቀን እነሱን የሚያነሳ የሚጠግን ከሆነ ዋጋውንም በዛ ነው የሚያየው። እኔ ወርዚ ነኝ ወይ? እኔ እፈልጋለሁ ወይ? እኔ እደመጣለሁ ወይ? እቺን መሰረታዊ ፍላጎት መሆኑን ተረድተን እንዶ ለልጆቻችን ትኩረት ሰጥተን ብናሳድጋቸው የሚመስለኝ ለልጆች ዋጋ ንስጥ የሚል ይመስለኛል። አንድ ሰው በተለይ ከለስላሳ መጠጦች ጋር ተያይዞ
አንድ የጻፈው ነገር ነበር። አሁን አንተ ምን ያለ ልጆች ዋጋ እንሰጣለን የሚለውን ነገር ስትነግረኝ ተዛለኝ። ወሆን ሳይ ለአትክልቶቻችን ይላል በጣም እንክብካቤ ስለምናደርግ ውሃ ነው የምናጠጣቸው፣ ለልጆቻችን ግን ለስላሳ ነው የምናጠጣቸው። ለስላሳ የሚባሉ መጠጦች ያው ስማቸው ከጠራን ትክክል አይደለም ማስታወቂያ ምንድን ነው መሆን የነበረበት። ለልጆቻችን ዋጋ የምንሰጥ ከሆነ አመጋገባቸውና የሚጠጡትንም ነገር ላይ ዋጋ መስጠትና በተለይ ጥሩ የሆነ ነገር ውሃ ማለት ጥሩ ነገር ነው ብሎ ሲያስተምር ስለነበር ስለዛ ነው ሜሲ ያለውን አንድ አባባል ጽፈው እዚህ ላይ ገርሞኛል። የዓለማችን ቁጥር አንድ ኳስ ተጫዋች ነው እምልህ እኛ ሳምንታዊ ደሞዙን በማስላት ነው እዚህ ያለ ነው በተለይ ብዙ ኢትዮጵያውያን እና እንዲህ አይነት ሰው ነው ብለን ስለምንስል እና እሱ ውዱ ነገር ግን ያለው የልጆችን ፈገግታ የልጆች ፈገግታ በዓለማችን ካለ ገንዘብ የበለጠ የከበረ ዋጋ አለው ብሎ የተናገረው ነገር በጣም ልቤን ነክቶታል። እና ስለሱ ብቻ ሳይሆን የጻፍከው ለልጅ ስለሚገባው ፈገግታም ጽፈሃል። ለልጆች ልንሰጥ የሚገባው ራሱ ፈገግታ ነው የሚል ነገር እና እኛ በልጅነታችን ብዙ የምናውቃቸው ኮስታራ ፊቶች ነበሩና ፈገግታ ምንድን ነው? እስቲ እሱን እናንሳ። እንግዲህ ጥናቶችም የሚያመለክቱት ምንድን ነው? ልጆች ፊት ነው ያሉ። እንዲህ የምንቀበላቸው አንዱ የምንቀበላቸው በፊታችን ነው፣ ያዩታል። ይሄ ቋንቋም ያለው ቋንቋ የሌለውም ኮሚኒኬሽን አለ፣ ተግባቦቶች አሉና አንዱ በቃላት የማንገልጻቸው ግን ቃላት አልባ ተግባቦት ከሚባሉት አንዱ ፈገግታ ነውና ይሄ እንኳን ደህና መጣችሁ ይሄ ዌልካሚንግ ስፒሪት አለ ፈገግታ። ልጆች ያንን የሚያዩት ኦ ይሄ ሰው እኔን ተቀብሎኛል፣ ለኔ ዋጋ አለው ስማይል በሚያዩበት ጊዜ ልጆች ይሄ የስሜት ሸክማቸው ይቀልላቸዋል ይላል ጥናቱ። ሪሊፍ የሚያገኙበት ነው። ስለዚህ እነሱን የምናገኝበት ከእነሱ ጋር ኮሚኒኬት የምናደርግበት አንዱ ፈገግታ ሊሆን ይገባል። እሱ ብቻ አይደለም፣ ኢቨን የምንናገራቸው ቃላቶች ራሱ ቶኑ እንዴት ነው? እየጮኸ በቁጣ የሚናገርና ለስለስ ብሎ የሚናገራቸው እኩል አይደለም። ለዚህኛው ትሁት ነው፣ ቀረብ ያሉ ናቸው። ኢቨን ዲሲፕሊን ለማድረግ ራሱ እየተቆጣንና ለስለስ ብለን አንዳደለም፣ ለዚህኛው ተገዢ ናቸው። ሰዎች በተፈጥሯችንም እኮ ከሚገፋን ይልቅ እየተቀበለ ለሚያቀርበን ነው ትህትና። ክርስቶስም እኮ የማረከን እኮ ለዚህ ነው፣ ምሕረትን ሰጥቶ በፈገግታ ተቀበለን፣ እጁን ዘረጋለን። ዛሬም ልጆች ከውጭ የተለያየ ነገር አሳልፈው ሲመጡ እጃችንን ዘርግተን በፈገግታ በማቀፍ ብንቀበላቸው እንዲሁም ስድስት ሰከንድ ነው የሚለው እቺ ማቀፍ ይሄ ቁስላቸውን ሁሉ ቅልል ያደርግላቸዋል፣ ሪሊፍን ያገኛሉ። እቤት ደግሞ እንግዲህ መሰረታዊ ነገር ነው፣ መታነጫ እንጂ የጦርነት ቦታ ማድረግ የለብህም። ከውጭ ያለውን ሸክም ይዘመት እቤትህም ጦርነት ከሆነ፣ ስለዚህ ያንን ሰላማዊና የፍቅር አትሞስፈር ለማድረግ እንደ ፊታችንም ፈገግ ቢል እንደ ትንሽ ሰከንድ ደግሞ ብናቅፋቸው እንደ ቴራፒ ምን የሚቆጠረው ታች ይሉታል። ልክ እዚህ ጀርባ ላይ እንደዚህ ስትነካ ከጎንህ ነኝ፣ አይዞ ብቻህን አይደለህም የሚል ቋንቋ አለው እና ሴንስ ያደርጉታል። ንክኪው ራሱ ሂሊንግ ፓወር አለው። ለዚህ ነው አንዱ የስሜት ስብራትን የሚደንቀው ነገር ልጆችን ብቻ አይደለም ትሪት የምናደርገው። አንድ ፕሮፌሰር እንዲሁም አሜሪካዊ ያለ ምን አለ፣ መጽናናትንና እረፍትን ስፈልግ ከልጆች ጋር እጫወታለሁ። ወላጅ ራሱ ተጠቃሚ ነው። ይሄ ዝሎ የመጣበትን ደክሞ የመጣበትን መንፈስ የሚያነቃቃበት በልጆች ነው፣ ዓለምህን የሚቀይሩት። ስለዚህ አሁን ልጅም ብቻ አይደለም እኛ የምንጠቅመው፣ እኛም ተጠቃሚ ነን። የንክኪን ነገር ስታነሳ አሁን በተለይ የማበረታታት እና በርታ ማለትም ነገር አለው የሚል ነገር አንስተ ነበርና ግን ከእሱ ጋር ተያይዞ ደግሞ ንክኪ ራሱ ደግሞ የእድሜ ገደብ አለው የሚልም ነገር አንብቤያለሁ። በተለይ እስከተወሰነ እድሜ ድረስ በአካላዊ ንክኪ ለልጆች አስፈላጊ የሆነ ነገር እንደሆነ እንደማበረታቻ፣ ከተወሰነ የእድሜ ክልል በኋላ ግን ደግሞ እንዲሁም ፕራይቬሲያቸው ይሄ ግላዊ ስብዕናቸው ቦታቸውም ስፍራውም ሊከበርላቸውም ይገባል የሚል ነገር አንስተሃል። ከዛ ጋር ተያይዞ በተለይ ለአካላዊ ጥቃት እንዳይዳረጉ ብዙ እኛ ሀገር በተለይ ያው ሚዲያው አይዳስሰውም እንጂ በርካታ ወደ ወታችሁ ብትወርድ ብዙ የምትሰማቸው ታሪኮች ከዚህ ጋር ይገናኛሉ እና እሱን እናንሳ። አንዱ እንግዲህ የተጠቀሰው ቃላት አልባ ተግባቦቶች ውስጥ ጤናማ አካላዊ ንክኪና ጤና ቢሱ ብዬ ደግሞ ገልጫዋለሁ። ሁለተኛ ጤናማ ያለው ቅድም ፈውስ ያለው የቤተሰብን አንድነት የሚያጠናክር ፈውስን የሚያመጣ ሲሆን፣ ይሄ ጤና ቢሱ ደግሞ የሚባለው ብዙ ጊዜ
አቢዩዝ ተደረገ ልጆችን ላላስፈላጊ ቀውስ ውስጥ የሚከታቸው ስለሆነ እሱ ደግሞ አሁን ለምሳሌ ልጆች በሁሉም እድሜ እኩል አይደለም የምትነካከው ሶ ምንድነው የሚሆነው እድሜያቸው ከፍ ይያለ በመጣ ቁጥር ፍቅራችንን በዛን ገልጽ ስለዚህ የነሱን ፕራይቬሲ ይሄ ፐርሰናል አካላቸው አለ ሊነኩ የማይገቡ ኢቭን ሲነኩ ራሱ ለወላጆቻቸው መንገር እንዳለባቸው እንዴት ብለው ነው ራሳቸውን ከጥቃት የሚያስመልቁት ለምን ብዙ አጥቂዎች አንዳንዴ ይሄ ነገር እንደ ታቡ ነው የሚታየው ብዙ አይወራም ዝም ባለ ቁጥር ጥናቶች የሚያመለክቱት ምንድነው 93% ልጆችን የሚያጠቁት ቅርብ ካሉ ዘመዶቻቸው መካከል ይሄ በጣም አስፈሪ ነው በጣም እኛ በመናምነው ግን አይነገርምና መልሰው ሌላ ሸክም እንደሚሸከሙት 7% ነው ስትሬንጀርስ ከውጭ ጥቃትን የሚያጠቁትና ሶ ይሄ ነገር ሲሪየስ ነው በጣም ትኩረት ሊሰጠው የሚገባ እድሜያቸው ከፍ ይያለ በመጣ ቁጥር የልጆችን አካል ፕራይቬሲያቸውን የግል አካላቸውን ነው የሚሉበት አንዳንድ ወላጆች አሉ አንዳንድ ስልጣና ላይ ስንሰጥና ጩሂ ይላሉ which is right ጀግንነት ነው ራስን ማስመለጥ ያን መጮህ የፍርሃት ምልክት አይደለም ራስን የማዳን ነው እሱ ቴክኒኮች ምንድናቸው እንዴት ብለው ራሳቸው መግለጽ አለባቸው ወላጆችስ ደፍረው በዚህ ጉዳይ ላይ ከልጆቻቸው ጋር የመወያየትን ባህል በራቸው ሊከፍቱ ይገባል ዝም ባለ ቁጥር የልጆች ችግር በጣም ውስብስብና እጅግ አስፈሪ ሆነ እንደውም አንድ ታሪክ ቴሌግራም ግሩፕ ላይ አንዱ አደወለችኝ የ6 አመት ልጅ ነው በ 19 አመት ልጅ ተደፈረባት ወንድ ለወንድ ነው በጣም አዝና እጅግ ልቧ ተሰብሮ ይሄን ታሪክ ያወቀችው ከ3ኛው ሳምንት በኋላ ልብሱ ላይ እንደው ደም ነገር እንደዚህ ሰታይና በጣም ያ ፍልቅልቅ ልጅ እንደዚህ ሆነብኝ እና ለመንገርም ራሱ ድፍረት አጣና ለዚህ ነው በወላጅና በልጅ መካከል ያለው ትንሹን ነገር ስንሰማቸው ትልቁ ሸክማቸውን ያካፍሉናል ትንሹን ነገር አንሰማም እንትን ስንል ነገም አይሰማኝም በሚል የመደበቅና እንደውም በቃ ጤናቸው ሁሉ ቀውስ ውስጥ ይገባልና ከእንደዚህ ንክኪ ጋር ተያይዞ እንደ ግልጽ ወይይት ወላጆችም ደፍሮ ልጆቻቸው ማውራት ለምን በወዲያኛው ወገን ያለው አጥቂዎች ደግሞ ከዚህ በለጠ ስማርት ናቸው መልሰው ካጠቋቸው በኋላ እነሱን እንደ ጊልቲ ኮንሺየንስ እንዲጽጽቱ የሚያደርጉበት መንገድ አለና እንደው ለልጆቻችን ጆሮአችንን ከፍተን እንስማ ታቡ ብለን ይሄ የማይነገሩ ብለን ከምንላቸው አንዳንድ ነገሮችን አለፍ ብለን በተለይ ከልጆች ጋር ምክክር ማድረግ መቻል መጠየቅ መቻል ተገቢ ነገር ይመስለኛል ከልክ ያለፈ ቁጥጥርን ያነሳበት ነገር አለ በተለይ የኢትዮጵያዊ ወላጅ የሚታወቀው በጣም በመቆጣጠር ነው የትና የትገባ የታመሸ ብዙ ታሪኮች ነው ብዙዎቻችን ምናድገው በዛ አይነት ነገር ውስጥ አለ ግን አንተ እዚህ መጽሐፍ ላይ በተለይ ይሄ በጣም መቆጣጠርን ለስሜታዊ ቀውስ ከመዳረጉ ነገሮች አንዱ አርጋ ያስቀምጥከው ነገር አለ ኦቨር ፕሮቴክት ማድረግን ልጆችን እኛ ባደግንበት አካባቢ በተለይ ወላጆቼን ማስተዋወሰው በጣም ቁጥጥር ነበር ግን ደግሞ ሌላውን ወተን ፌስ እንድን ማለት እንድን ለማመድ በታክሲ ራሳችን እንድንችል ቤተሰብ ጋር ራሳችን ደርሰን እንድንመጣ ገበያ ራሳችን ሄደን የሆነ ነገር የሚፈልግ ነገር ደርሰን ደቂቃው ሁሉ እየተያዘልን 5 ደቂቃ እንዳታረፍ እየተባለን አድገናል እና ያ ምናልባት ካደግን በኋላ ኮንፊደንሳችን እንዲያድግ ከሰዎች ጋር እንደልብ ከተማ እንድንረዳ ምን ማድረግ እንዳለብን እድል ሰጥቶናል ከዛ ውጪ ግን ይሄ በተለይ እኔም ማውቃቸው ታሪኮች አሉ በጣም በብዙ ቁጥጥር ስር ያደጉ ልጆች በኋላ ላይ ወደ ነጻነቱ ዓለም ሲመጡ ሌላ ተገቢ ወዳልሆነ ህይወት የገቡበትና እሱን እንድንጫወት ብየ ነው የወላጆች አስተዳደግ ዘይዎች ይለያያሉ አንደኛ ወገን ሊላል ልክ እንደው ነጻነቱ ብቻ ለቆት ከዛ በቀን የሚወስነው ልጅ ነው የሚመርጠው ልጅ ነው እንደው የወላጅ ድርሻ አቅጣጫ ማሳየትን እንኳን ሁሉ ነገርን ለሱትቷል በሌላኛ ወገን ደግሞ እጭክ ጥብቅ ያርግና እንዶ መፈናፈኛ ያሰጣል ይሄን ብቻ አይደለም ህግ ይበዛበትና ፐርፌክሽኒስት የፍጹማዊነት በቃ ይያንደ ስተት የሆነ ነገር አልፍ ቢል እንኳን የሚታገሰው ወላጅ የለውምና ይሄ ደግሞ ሁለቱም ጫፍ ጥጉ ነው እንዶ ለልጆቹ እንዶ አንዱ ቆስል ነው የልጆች የስሜት ስብራት አንዱ ቆስል ኦቨር የሆነ በቃ ካቅማቸው በላይ የሆነ ቁጥጥር ማድረግ ነውና ምንድነው አማራጩ ሲባል እንደ ወላጅ አቅጣጫ የሚሰጥበት ልጅም እድል ተሰጥቶት የሱ ምርጫ የሚገልጽበት እንደ በጋራ መንገዶችን የሚመካከሩበት አንዳንዴ
በጣም ከቁጥጥሩ በጣም የጠበቀ ጊዜ ለማስመሰል ልጆች ከኛ ጋር አክት ሊያደርጉ ይችላሉ። ነገርየውን በቃ እንደው ይሄ ግንኙነቱ እንዳሻክር በሚል አስመስለው ሊቀርቡ ይችላሉ። ውጤት ግን አይመጣም። ውጤት የሚያመጣው በግልጽ እንደው በጣም ለለም ሳንሆን እንደው በጣም ጥብቅም ሳንሆን ለነሱ ነፃነትን ሰጥተን ይሄ ግንኙነቱ ጣፋጭ ሆነ እንደው ለመሰማማት በሩን የከፈተ አንዱ አንዱን ለመረዳት እንደው ዝግጁ ይሆንበት እኔ ብቻ ነኝ ተከክል የማይባልበት ሐሳቦች የሚንሸራሽሩበት ያ ሲሆን ፍሬያማ ልጆችን ልናገኝ እንችላለን። ሁለንተናዊ በዚህ በዚህ ያደገ አካላዊ ጤንነቱ ያምሮ ጤንነቱ የስሜት ብስለቱ ማህበራዊ መስተጋብሩ ኢቭን በትምህርት ራሳቸው ያላቸው ራስ ውጤት ፍሬያማ የሚሆነው እቤት ውስጥ እነዚህ ነገሮች ምቹ ሁኔታ ሲፈጠርላቸው ነው። በዚህ ያደገ ትምህርት ቤት ቢሄድ ቻሌንጅ ያገጥመው ለምን ጥብቅ እንኳን ቢመጣበት እንዴት ወያውቱ ቤት በኩል እንደሆነ ይረዳልና እንደው መሰረታዊ ስለሆነ እንደው በጣም ሳንላላ እንደው በጣም ሳንጠብቅ ለነሱ እድልንም እየሰጠ በጋራ የምንሄድበት እንደወላጅ አቅጣጫ የምንሰጥበት ቢሆን ማለት ይመከራል። እንደ እግዚአብሔር ቃል የሚያስቀምጣቸው ምሮች አሉ። ተመልካቾች አግኝተው ቢያነቧቸው በጣም ጠቃሚ ሐሳቦች የተካተቱበት ግሩም የሆነ መጽሐፍ ነው። ከዛ መካከለ ነው አንዱን ባነሳ ደስ የሚለኝ ራሱ በተለይ ስለ ጉድፈቻ ኢትዮጵያዊ ግሩም የሆነ አንዱ ያለን ሴት ብለን ከምንለው ነገር አንዱ የዚህ ጉድፈቻ ነገር ነው። ቀደም ባለው ግዚያቶች ሰዎች ልጅ ሲያጡ ምን ማለት ነው ካብራካቸው ከሌሎች ልጆችን ከልባቸው ወልደው የሚያሳድጉበት አይነት ነገር አለ። አንዳንዶች ግን ራሱ ያብራኩም ቢኖር ደሞ እንደገና ኃላፊነት ወስደው ደሞ እንደገና የሚያሳድጉበትም ነገር አንስተሃል እዚህ መካከል እንዴትም ደሞ መሆን እንዳለበት ከዛ ጋር ተያይዞ ታሪኮችን ራሱ አስቀምጣል። ግሩም የሆኑ ታሪኮች እነተኛ ታሪኮች አስተማሪ በሆነ መልኩ እዛ ጋር ግን ስታነሳ በተለይ ይሄ አከራካሪ ከሆኑ ነገሮች አንዱ ልጆች የውርስ ጉዳይ ይነሳል። የማነሳልህ በመክንያት ነው። እና የውርስ ጉዳይ ይነሳና ገሌሊዮ ይወርሳል ያወርስ ማይነት ክርክሮች ያው ስለሚነሱ ከዛ ጋር ተያይዞ አንዳንድ መታነሳቸው ነገሮች አሉ። እኔ እዛ ላይ ማንሳት የፈለኩት በተለይ ልጆችን ስናሳድግ ከገንዘብ ጋር ተያይዞ ያሉ ጉዳዮችን እንዴት ማሳደግ አለብን? እንዴት አይን ለአመለካከት ይዘው ማደግ አለባቸው? ይሄ የንብረት ጉዳይ የገንዘብ ጉዳይ የምንላቸው ነገሮች ምክንያቱም ቅድም አንተም ስትነግረኝ ለቀውስ ምክንያቶች ላይ ልጆች አድገው ነው ካልን አንዱም ደግሞ ለቀውስ ምክንያት ከሚሆኑ ነገሮች አንዱ የዚህ የገንዘብም የርስትም የብዙ ነገሮች ስለሆኑ እዛ ላይ ትንሽ ሐሳብ እንድትሰጥ ነው። መጽሐፉን ስጽፍ ሀገራዊ ለዛ እንዲኖረው እንደው የስነልቦና ከውጭ ብቻ እንዳይመጣ እኛም ምን እሴታለን የሚለው ነውና ጉድፈቻ አንዱ ትልቁ እሴታችን ነው። ኢቭን ይሄንን ኢንተርቪው ለማድረግ አባገዳን ክፍለ ሀገር ሁሉ ይጃለው። እዚህም ደግሞ ወጣቶች ናቸው በጉድፈቻ ለማሳደግ የወሰዱ ሪል ስቶሪዎች እነተኛታ ከነፎቶቸው ሁሉ ወጥቷልና እነሱም የሚሉት አለ። ጉድፈቻን ሳስብ በመጽሐፍ ቅዱስ ጳውሎስ ምን ይላል? እኛ ራሱ አዶፕትድ ሆነን የመጣን ይላል። በጣም የሚገርም አስተሳሰብ ነው። ወገን ያልነበረን በክርስቶስ ግን አሁን ወገን የሆነን ይሄ ማንነታችን የተቀየረ አሁን እኛ በፊት ያልነበረን ዛሬ ልጁ ብሎ ሲጠራን አዶፕት አድርጎናል ሲል እኛ ልጅ ሆነን ከተጠራን አባትን አግኝተን ከሆነ ይሄ ሐሳብ የገባው ነገ ሜዳ ላይ የወደቀ ልጅ ለማንሳት ችግር የለበትም። እኛ ማንን ወረስን ሲነባ ራሱ ክርስቶስን ወረስን እግዚአብሔርን ወረስን ሌላው የሚከተለን ነው። እዚህ ታሪኩ ላይም ስትገልጽ ዲቦራ እነተኛ ታሪክ እሷን ወሰዷትና እነ ጄሪ ፋሚሊ የኢየሩሳሌም ፋሚሊ ጠየቋት። እንዴ ማንዱ ኢንተርቪው ውስጥ እኔን ራሱ ወርሳኝልኝ እንኳን የሆነን ነገር ዘመኔን ህይወቴን እኮ ሰጥቷል ምን ይሄ ማቴሪያል ምንድነው ሲጀምርም አለች እሷ እንደውም በጣም ንምገት ነው በገንዘብ ኦሪየንትድ ሆኖ ሳይሆን እነሱ ክሬቲቭ ሆኖ የሚሰሩበት መንገድ ለምናሳያቸው የምናሳድግበት መንገድ ነው ቁልፍ። እንዴት ብለን እናሳድጋቸው? ለገንዘብ ቅድሚያ ሰጥተን ነው ወይንስ እነሱ ማህበረሰቡን እንዲጠቅሙ? ራዕይ ያለው ትውልድን መታፈራ ከሆነ እንደው ገንዘብ ወዳዳ አይሆንም፣ ሌላውንም የሚጠቅም ነው፣ ቤተሰቡን የሚጠቅም ነው። እና ጉድፈቻ ጋር ተያይዞ የሚመጡ አንዳንድ ጋፖች አሉ። ይሄ ከውርስ ጋር ክርክር ህጉም እኮ ይፈቅዳል እኮ እንግዲህ ቤቴ ብዬ ሳመጣ እኮ እኔ ራሴ እኮ ፈርሜ እኮ ነው። ሰውን የሚያክል ነገር እጅ ላይ ከገባ በኋላ ገንዘብ አከራካሪ እንዴት ይሆናል?
ጊዜን እኮ ሰጥቻለሁ ሰው እንኳን እኮ ጊዜውን የማይሰጠው ማንንም ያሳድገው ያንንም መስዋዕት ያደረገ ለምንድን ነው ስለዚህ የምንጨነቀው? ስለዚህ የምናመጣቸው የምንወስዳቸው በጉድፈቻ እኛም በክርስቶስ አድርቶልን ከመጣን እንግዲህ ምንም ምክንያት የለንም በፍቅርና በእንከባካቤ ከመሳደብ። ባይዘው በእነዚህ የመጣ እነተኛ አምልኮ ደግሞ ያለው እሱ ጋር ትክክለ እግዚአብሔርን የሚያከብር በቃ ይሄ የተገለጠ ለክብሩ የሚሆን ትልቅ አገልግሎት ነውና እንዶ ከገንዘብ የሚልቅ እንዶ ክብር ልጆችም እጃችን ላይ ሲገቡ ከልብ የሚወለዱ ናቸው። እንዶ ከአብራክ የተወለደ ብቻ አይደለም ልጅ ከልብ የሚወለድ እንቆች አሉና ከዚህ የተነሱ ደግሞ ተአምርን የሚሰሩት እኛ ፍቅርን ሰጠናቸው ታሪክን የሚቀይሩ ቤተክርስቲያንን የሚቀይሩ ሀገርን የሚቀይሩና ይሄ ነው እንግዲህ ያለው። የገንዘቡን ጉዳይ ስናነሳ አንድ ትልቅ እግዚአብሔር ሰው አንድ ጊዜ የተናገሩት ንግግር በጣም ተዛለኝ። ምን ይላሉ እንትን ገሌ ምንድነው የምትማረው እንደዚህ ምንድነው ያበላል ገሌ ምንድነው ያበላል እንትን ነው የምማረው ያበላል ይላሉና ምን ልትበሉን ነው ወይ? ስጠው ነበርና እበላለሁ ሳይሆን አበላለሁ የሚል አስተሳሰብ ይዞ እንዲያድግ ልጅን ከታች ላይ ከሰራው እንደ ያንን ነገሮች ሲገጥሙ ለመፍትሄ ለመፍትሄ ፈላጊ ራሱ ይሆናል የሚል ነገር ይመስለኛል። ኔክስት ጄኔሬሽን አንተ የምትመራው ተቋም ነው የሚዲያ ተቋም ነው እነዚህንና መሰል ጉዳዮችን በቴሌቪዥን በሬዲዮ በተለያዩ ጉዳዮች ላይ የሚሰራ ተቋም ነው። እንደገና ደግሞ የቴሌግራም ቻናልም አለ ሐሳቦች የሚንጸባረቁበት ወላጆች ተጨማሪ ሐሳብ ሲፈልጉ የሚያገኙበትና እሱን እናንሳና እስቲ እናጠቃለን። ኔክስት ጄኔሬሽን ሚዲያ የሚባለው በልጆች ላይ ልጆች ወጣቶች ቤተሰብ መምህራን የተለያዩ ሎካል ኢንተርናሽናል ኤንጂኦ ጋር ስልጣና የማማከር አገልግሎት እንደዚህ የተለያዩ ፕሮዳክሽኖችን እንሰራበት ተቋም ነው። ሌላው ደግሞ ከዚህ ጋር ተያይዞ ቻይልድ ዴቨሎፕመንት ኔትወርክ የሚል የቴሌግራም ግሩፕ አለ። እዛ ላይም በርካታ ቤተሰቦች አሉ የተለያየ ዲሲፕሊን ላይ ያሉ ፕሮፌሽኖች አሉበት እነሱ ማሳብ የሚያንጸባርቁበት ልጆቻችንን ሁለንተናዊ በሆነ መልኩ እንዴት እናሳድግ በሚል የተለያዩ ኢንተርቪውዎች የሚቀርቡበት እኔም ሐሳቦችን ማንጸባረቅበት የምናንሸራሽርበት ፕላትፎርም ነውና እንዶ ቤተሰቦች እሱን ጆይን ቢያደርጉና ቢቀላቀሉ ሐሳባቸውን እነሱም ቢያጋሩ በሮ ክፍት ነው። ከዚህ ጋር ተያይዞ እንግዲህ ግቡር ልጆች በተለያየ ቦታዎች ላይ በጃፋርም በክርስቲያን የተለያዩ መጽሐፍ መደብሮች አሉና እንዶ ይዘው ቢጠቅሙበት ደስ ይለኛል። በጣም አመሰግናለሁ ብሬ ከውድ ጊዜህ ላይ ነው ይህንን ጊዜ እንድትሰጠን ይጋበዝን። ጥሩ ጥሩ ሐሳቦች ከልጆች አንጻር ተነስተዋል። የቤተክርስቲያን መሪዎችም ቢያገኙት በተለይ ለልጆች አገልግሎት ላይ የሚያገለግሉ ጠቃሚ የሆነ መጽሐፍ ነው እሱን እንዲያገኙ እናደርጋለን። የቴሌግራም ስካን ማድረጊያውም አለ ስክሪኑ ላይ ስለምናደርገው ስካን በማድረግ የቴሌግራም ግሩፑን መቀላቀልና ስለልጆች በርከት ያሉ ሐሳቦችን ማግኘት መያዝ ይችላል የሚል ነገር አንስተናል። ቀጣይ እንግዲህ ያው እንዲያት የልጆች ጉዳይ የሚረሳ ስለማይሆን ቶሎ ቶሎም ቢሆን እየተደዋወልን ብቅ እየተባባልን እንጫወትበታለን እየተስፋራጋለሁ። በጣም አመሰግናለሁ ብሬ። እኔም በጣም አመሰግናለሁ። እግዚአብሔር ይስጥልን። አሜን። ተባረክ። ቴንኪው። አመሰግናለሁ። ስትከታተሉ የቆያችሁት ኪያ ሾው ነው። የማክሰኞ ልዩ የእንግዳ ፕሮግራማችን ላይ ነበርን። የክብር ልጆች የሚለውን መጽሐፍ ሐሳብ አንስተን በተለይ ስለልጆች ያነሳናቸው ሐሳቦች እንደምጠቀሟችሁ ተስፋራጋለሁ። ብሬን ለማግኘት ስክሪኑ ላይ ያለውን የቴሌግራም አድራሻ ስልክ ኢሜሎች መጠቀም ትችላላችሁ። ኔክስት ጄኔሬሽን ሚዲያ ጋር አብራችሁ የተለያዩ ከልጆች እድገት ወጣቶችን ጨምሮ እድገት ጋር የተያዙ ሐሳቦች ካሏችሁ ማግኘት እንድትችሉ አድራሻ እናስቀምጥላችኋለን። በቀጣይ ከሌላ እንግዳ ጋር ደግሞ ሌላ ሐሳብ ይዘን መተን አብረን እንወያያለን። አዝጋቼ ማቀርብላችሁ አቤት አደለ ነኝ። ኤክሌሲያ ሚዲያን ሰብስክራይብ እና የደውል ምልክቱን በመጫን ኪያ ሾውን እና በኤክሌሲያ ሚዲያ ላይ የሚተላለፉ ሌሎች ዝግጅቶችን መከታተል እንድችሉ አደራ ማለት ፈልጋለሁ። አገልግሎታችንን ለመደገፍ ስክሪኑ ላይ ያለውን አድራሻ በመጠቀም አብራችሁን በመቆም አጋርነታችሁን ልታሳዩ ትችላላችሁ። መልካም ጊዜ።